የተመሰረተው የኢፌዴሪ መንግስት የእውነተኛ ዴሞክራሲ ስርዓት ሽግግር ማሳያ ከመሆን ባለፈ ለሌሎች አፍሪካ ሀገራት ተምሳሌት እንደሚሆን የሐዋሳ ዩኒቨርሲቲ ምሁራን አስታወቁም። የመንግስት ምስረታውን በማስመልከት የኢትዮጵያ ዜና አገልግሎት ያነጋግራቸው የዩኒቨርሲቲው የፖለቲካ ሳይንስና ዓለም አቀፍ ግንኙነት ጥናት ምሁር አወል አሊ እንዳሉት በምርጫ ህዝብ ይሁንታ ያገኘው ብልጽግና አዲስ መንግስት መመስረቱ በሀገሪቱ ጠንካራ የዴሞክራሲ ባህል እየተገነባ መሆኑ ማሳያ ነው። የዴሞክራሲ ሂደት ሀገራችን የምትሻገርበት ነው ብሎ ተስፋ የሚጣልበት የመንግስት ምስረታ ነው። እንግዲህ ይሄ መንግስት በህዝቡ ይሁንታ ወደ ስልጣን የመጣ መንግስት ነው። ግን አሁን እኛ ጋር ያየ ነው በህግ ቅቡልነት ወደ ስልጣን የመጣ መንግስት የመንግስት ምስረታ ያካሄደበትን በዓለ ሲመት ነው ያየ ነው። እና ይሄ የሀገራችን የዲሞክራሲ ሂደት ውስጥ መልካም ገጽታ ነው ብዬ ነው የምገነዘበው። አዲሱ መንግስት ሀገሪቱ በውስጥ እንደ ህወሓት ያሉ ከሃዲዎች ግብጽና ሱዳን እንዲሁም አንዳንድ ምዕራባውያን የሚያደርጉትን ያልተገባ ተጽዕኖ በመመከት የሀገርንና ህዝቦችን ሰላምና ደህንነት የማረጋገጥ ኃላፊነቱን የበለጠ መወጣት እንደሚጠበቅበትም ተናግረዋል። ሰላምና መረጋጋትን የማረጋገጥ ትልቅ ኃላፊነት አለበት። ምክንያቱም በዓለም አቀፍም ይሁን በሌሎች ህጎችና መመሪያዎች ስናይ የመንግስት የመጀመሪያው ሚና ሰላምና ደህንነት ማረጋገጥ ነው። ሰላምና ደህንነት ማረጋገጥ ማለት የሀገርን ዳር ድንበር ማስጠበቅ፣ ከውጭ ወራሪ እና ከየትኛውም አይነት ሰርጎ ገብ ሀገር መከላከልና ከውጭ አደገኞች ሽፍቶች እና እንደ ህወሓት አይነቶቹ አሸባሪዎች ሀገርን የመከላከልና ህዝብን የመጠበቅ ግዴታ ማለት ነው። አንዱ ይሄ ነው የሀገር ውስጥ ችግራችን። ሌላው የኢኮኖሚ ችግር ነው። በአሁኑ ሰዓት የኑሮ ውድነት ሁሉንም ሰው አደጋ ውስጥ የከተተበት እንደውም ሁለተኛው አይነት ጦርነት ህወሓት ከከፈተው ጦርነት ቀጥሎ ሁለተኛው አይነት ጦርነት ብለን ማስቀመጥ የምንችልበት ደረጃ ላይ ያለ። ከታላቁ ህዳሴ ግድብ ጋር ተያይዞ ኢትዮጵያን ለማዳከም የተጠመዱ ግብጽና ሱዳንን አፍራሽ እንቅስቃሴ በመግታት መንግስት አህጉራዊና ቀጠናዊ ተልእኮውን መወጣት እንደሚጠበቅበትም አስረድተዋል። መንግስት የተለያዩ ተጽዕኖዎችን በመቋቋም ጠንካራ ሀገረ መንግስት ለመገንባት በምርጫው ላይ እንዳሳየው ፍትሐዊነት ሁሉ ህዝብን ከጎን በማሰለፍ በተቀናጀ መልኩ የሀገርን ህልውና ለማስቀጠልም መትጋት እንዳለበትም ተናግረዋል። ዶክተር አብይ አህመድ ዳግም ጠቅላይ ሚኒስትር ሆነው መመረጣቸው ለኢትዮጵያ እድገትና ብልጽግና ወሳኝ በመሆኑ መደሰታቸውን የገለጹት ደግሞ የታሪክ ምሁሩ በለጠ ሱጌቦ ናቸው። የውስጥና የውጭ ተግዳሮቶች ውስጥ ሆኖ የተሰየመው መንግስት ህዝቡን በምርጫው ሂደትና በህግ ማስከበር ዘመቻው እንዳነቃቃ ሁሉ በአዲስ መንፈስ ለልማት ማነሳሳት ይኖርበታልም ብለዋል። አዲሱ መንግስት የካቢኔ አባላት ሹመት ላይ ከፍተኛ ጥንቃቄ ማድረግ እንደሚገባ ያነሱት ምሁሩ ሀገርን ማሻገር የሚችል እውቀትና የሀገር ፍቅር ያላቸው መሾም እንዳለባቸውም ጠቁመዋል። በተለይ ሀገሪቱን መቀመቅ ውስጥ የከተተው ኢህአዴግ ሲከተል የነበረው የውጭ ደካማ ዲፕሎማሲ አካሄድ በማረም ዘርፉን መምራት የሚችሉ ብቃትና የሀገር ፍቅር ያላቸው ዜጎች የሚካተቱበት እንደሚሆን እንጠብቃለን ብለዋል። ኢትዮጵያ ዘንድ በዋናነት የውስጥና የውጭ ችግሮች አሉ። የውስጥ ችግሮቻችን እንዳለ ሆኖ የውጭ ችግሮቻችንን በዋናነት በከፍተኛ ደረጃ በጠንካራ ዲፕሎማሲ፣ በጠንካራ አመራር፣ በውጭ ጉዳይ እንደዚሁም በዲፕሎማቶች ከዚህ በፊት ካየን ከኢህአዴግ የተማርነው አንዱ ትልቁ ውድቀትና ትልቁ ስህተት አሁን መድገም የሌለብን ነገር ቢኖር አንደኛው የዲፕሎማሲና የአምባሳደሮች አሰያየም ነው እና እንደዚሁም የውጭ ጉዳይ ከዚህ በፊት ምንድን ነው እዚህ ማስፈጸም፣ እዚህ መወሰን፣ እዚህ አቅም ያጣውን አመራር ማባረሪያ ነው የምናደርገው። ከዛን እዚህ ያልቻለ እዛ እንዴት ይችላል ብለህ ታስባል። አዲሱ መንግስት ሀገራዊ አንድነት በማይናወጥ መሰረት እንዲቆም መስራት እንደሚጠበቅበትም የጠቆሙት ምሁሩ የለውጥ ሂደት በተሳካ መልኩ እስከታች ድረስ እንዲወርድ ያስፈልጋል ነው ያሉት። አፐር ቶፑ ኦልሞስት ኦል የተሻለ ነው ማለት እንችላለን። ግን ከስር ያለው 80% የኢትዮጵያ ህዝብ እየኖረ ያለው ከቀበሌ ማህበረሰብ ጋር ነው፣ ከወረዳ ማህበረሰብ ጋር ነው፣ ከዞን ማህበረሰብ ጋር ነው። መንግስት ደግሞ መረጃ ላይ ደርሶ ይችላል። እነዚህ አይነት ጋፖችን አጥብቦ ወረዳዎችም፣ ዞኖችም፣ ክልሎችም ከመንግስት ጋር ከፌዴራል መንግስት ጋር ተቻችለው ተሳስበው እና ተሳስረው ወደ ላይ የሚሄዱበት አንድነትን የሚያጠናክሩበት ኢትዮጵያዊነትን ስሜት የሚገልጹበት በህብረት የሚያድጉበት ለዓለምም እንደዚሁም ለአፍሪካም ተምሳሌት የሆነች ኢትዮጵያን ገናንነቷን ህዳሴዋን መመለስ የሚችሉ ወረዳዎች፣ ዞኖችን፣ ክልሎችን፣ ቀበሌዎችን ማዋቀር አለብን። ለዴሞክራሲ ስርጸት እውነት መነሻው ከታች ወደ ላይ ሲሆን ነው ያሉት ምሁሩ ከ80% በላይ ህዝብ ያለበት የታችኛው እርከን ከዘረኝነትና ጎጠኝነት ስሜት ወጥቶ ተመሳሳይ ሀገራዊ አንድነት እንዲጎለብት መንግስት በልዩ ትኩረት እንዲሰራም አስተያየት ሰጥተዋል።